ጤና ይስጥልኝ እንዴት ናችሁ? ከዚህ በፊት በሰራነው ቪዲዮ ማትታይፕን ወደ ኮምፒውተራችን ኢንስቶል አድርገን ማትማቲካል ኢኩዌሽኖችን እና ፎርሙላዎችን እንዴት በቀላሉ መጻፍ እንደምንችል አይተን ነበር። በዚህ ቪዲዮ ደግሞ ማትታይፕን ከማይክሮሶፍት ወርድ እና ማይክሮሶፍት ፓወርፖይንት ጋር በማገናኘት ኮፒ ፔስት ማድረግ ሳይጠበቅብን በቀጥታ መጻፍ የምንችልበትን መንገድ እንመለከታለን። ተከታተሉን። አሁን ማትታይፕ ከማይክሮሶፍት ወርዳችሁ ወይም ከፓወርፖይንታችሁ ጋር ኢንቴግሬት መሆኑን ማረጋገጥ አለባችሁ። 2016 ወይም ከዛ በላይ የሆኑ የማይክሮሶፍት ቨርዥኖችን ኢንስታል ካደረጋችሁ ራሱ አውቶማቲካሊ ማትታይፕን ኢንስታል ስታደርጉት ኢንቴግሬት ይሆናል። ነገር ግን ኢንኬዝ እዚህ ጋር ሜኑ ጋር ማትታይፕ የሚል ሊስት ሆኖ ካላገኛችሁ ወርዳችሁ ላይ ፕሮግራም ፋይላችሁ ውስጥ ትሄዱና ሲ ድራይቭ ውስጥ ሄዳችሁ ፕሮግራም ፋይልስ 86 የሚለውን ተከፍቱና ማትታይፕን ትከፍታላችሁ ኢንስታሌሽን ፎልደሩ። ከዛ ውስጥ እዚህ ጋር ማት ፔጅ የሚለውን ተከፍቱና ኦፕሬቲንግ ሲስተማችሁን ማወቅ አለባችሁ። የኔ ለምሳሌ 64 ነው። እዛ ውስጥ እገባና ማት ፔጅ የሚለውን ኮፒ አደርግና ተመልሳችሁ ፕሮግራም ሲ ድራይቭ ውስጥ ሄዳችሁ ፕሮግራም ፋይልስ የሚለውን ተከፍቱና ማይክሮሶፍት ኦፊስ የሚለውን ተከፍቱታላችሁ። ዜን ሩት የሚለውን ተከፍቱና አሁንም ኦፊስ 16 የሚለውን ከፍታችሁ ስታርታፕ የሚል ፎልደር ተፈልጉና እሱን ከፍታችሁ እዚህ ውስጥ ፔስት ታደርጉታላችሁ። አንድ ሁለተኛ አሁንም ሲ ውስጥ መጣችሁ ማትታይፕ ኢንስታሌሽን ፎልደራችሁ ውስጥ ትሄዱና ማት ፔጅ ዜን ኦፊስ ሳፖርት የሚለውን ከፍታችሁ አሁንም 64 ውስጥ ሄዳችሁ ኦፊስ ማትታይፕ ኮማንድ 2016 የሚለው የኔ ለምሳሌ ማይክሮሶፍት ወርድ 2016 ስለሆነ ነው። ከዛ በታች ከሆነ መምረጥ ትችላላችሁ። የእናንተን ፓርቲኩላርሊ የእናንተን ቨርዥን መርጣችሁ ይሄንን ኮፒ ትሉና አሁንም እዛው ፎልደር ስታርታፕ ውስጥ ሄዳችሁ ፔስት ታደርጉታላችሁ። ስታርታፕ ላይ አሁንም ፔስት ታደርጉታላችሁ እዚህ ጋር። ዜን ይሄንን ስታደርጉ ይሄንን ካደረጋችሁ በኋላ ወርዳችሁን እንደገና ሪስታርት ስታደርጉት ይመጣል። ማትታይፕ የሚለው ሜኑ ላይ ሊስት ሆኖ ይመጣላችኋል። ለፓወርፖይንታችሁም እንዲሁ ፓወርፖይንታችሁን እዚህ ውስጥ ገብታችሁ አሁንም እዚህ ውስጥ ይሄዳችሁ ኦፊስ ሳፖርት የሚለውን ከፍታችሁ እዚህ ታገኙታላችሁ። ማትታይፕ አድኢን ፓወርፖይንት 2016 2013 2010 እንደ ወርዳችሁ እንደ ኦፊሳችሁ ቨርዥን የእናንተን ወስዳችሁ ኮፒ ታደርጋችሁ እዛ ፎልደር ውስጥ ግን ማትታይፓችሁና ወርዳችሁ አሁን ፕሮፐርሊ ኢንቴግሬት ሆነዋል ማለት ነው። አሁን በቀላሉ ኢኩዌሽኖችን ዳይሬክትሊ እዛ ወርድ ላይ ሆነን ኢንሰርት ማድረግ እንችላለን። ከዛ ጽፈን እዚህ ኮፒ ማድረግ አይጠበቅብንም። አሁን ወርዳችሁ ጋር ትመጡና መጻፍ የምትፈልጉትን ፎርሙላ ይህንን አፕሊኬሽን በመጠቀም ማለትም ማትታይፕን በመጠቀም በቀላሉ ኢንሰርት እናደርጋለን። እዚህ ሜኑ ላይ ከመጣችሁ በኋላ ማትታይፕ የሚለውን ክሊክ ስታደርጉት እንደዚህ ኤክስፓንድ ሆኖ ይመጣላችኋል። ኢኩዌሽናችሁን ኢንሰርት ለማድረግ ብዙ አይነት መንገድ አለ። ኢንላይን ብላችሁ ማስገባት ትችላላችሁ። ለምሳሌ ፎርሙላ በሁለት ቴክስቶች መካከል ፎር ኤግዛምፕል እዚህ መሃል ላይ የሆነ ፎርሙላ መጻፍ ብትፈልጉ ኢንላይን ብላችሁ ነው ኢንሰርት የምታደርጉት። ወይም ደግሞ ሌፍት ነምበርድ ኢኩዌሽኑ በቀኝ ነምበሩ በግራ ራይት ነምበርድ ብላችሁም ማስገባት ትችላላችሁ። ኢኩዌሽኑ በግራ ዲን ኢኩዌሽን ነምበሩ በቀኝ ብዙ ጊዜ የምንጠቀመው ይሄን ነው። ዜን ይሄንን ክሊክ አድርጋችሁ ማስገባት ትችላላችሁ። ከዛ በፊት ግን ፎርማት ታደርጋላችሁ። ለምሳሌ ኢንሰርት ነምበር ውስጥ ገብታችሁ ፎርማት ብላችሁ ቻፕተር ነምበር፣ ሴክሽን ነምበር፣ ኢኩዌሽን ነምበር የሚለው አለ። አሁን ቻፕተርም
ሴክሽንም ኢኩዌሽን ነምበርም ቢኖራቸው ሶስቱንም ቸክ ታደርጉታላችሁ። ፕሪቪው በዚህ መንገድ 1.1.1 ብሎ ለምሳሌ ያስቀምጣል። ቻፕተሩ 2 ቢሆን 2.1 ብሎ ያስቀምጥላችኋል ማለት ነው። ወይም ደግሞ ቻፕተር ከሌለው ይህንን አንቸክ ታደርጉታላችሁ። ግን 1.1 ሴክሽኑን እና ኢኩዌሽን ነምበሩን ያስቀምጥላችኋል። ኢንክሎዥር በምን አይነት ቅንፍ አድርጎ ያስቀምጠው ወይስ ደግሞ ከነዚህ ውስጥ በየትኛው ወይ ያስቀምጠው መምረጥ ትችላላችሁ። ብዙ ጊዜ የምንጠቀመው ከርቭድ ብራኬት ነው። እሱን ትመርጡለታላችሁ። ዜን ኦኬ ትሉታላችሁ። የምትፈልጉትን ፎርማት ካዘጋጃችሁ በኋላ ኦኬ ትሉታላችሁ። አሁን እኔ እዚህ ጋር ለምሳሌ ኳድራቲክ ፖሊኖሚያል መጻፍ እፈልጋለሁ። እዚህ ጋር መጣና ከርሰሯን እዚህ ጋር ካስቀመጡ በኋላ ራይት ነምበርድ የሚለውን ክሊክ አደርገዋለሁ። ግን እንደዚህ ይከፍትላችኋል። ኢኩዌሽናቸውን እንድትጽፉ የሚያስችላችሁን ዊንዶ ይከፍትላችኋል። እሱ ጋር መጣችሁ ለምሳሌ እኔ ax² + bx + c = 0 እኔ 2 ከኤክስ ጋር እኩል አላይ እንደሆነ ነው የተቀመጠችው። ሱፐርስክሪፕት እንድትሆን ነው የምፈልገው። ይሄንን ቱን ሴሌክት አድርግና እዚህ ጋር መጣና ይሄንን ሴሌክት አድርገው ሱፐርስክሪፕት ትሆናለች። ከዛ ይሄንን ክሎዝ ስትሉት ሴቭ ላድርገው ወይ ይላችኋል። የስ ትሉታላችሁ። ከታች ያለውን የስ ስትሉት አሁን ሴቭ አድርጎ ያስቀምጥላችኋል። ነገር ግን ይሄ ሁሉ ጊዜ እንዳይጠይቃችሁ ያችኛውን ሴቭ ዊንዶ ቸክ ታድርጓታላችሁ ከታች ያለችዋል። ዜን አሁን ይሄን ፎርሙላዬን አት ሴንተር የኔ ኢኩዌሽን ነምበሩን አት ዘ ራይት አስቀምጦልኛል። በመፈልገው ወይ ተቀምጦልኛል ማለት ነው። ዜን በመቀጠል አሁንም ሌላ ኢኩዌሽን ሩትስ ኦፍ ኳድራቲክ ኢኩዌሽን ፎርሙላ የሩት መፈለጊያውን ፎርሙላ እዚህ ጋር እጽፋለሁ። እዚህ ጋር መጣና አሁንም ራይት ነምበርድ እለዋለሁ። ዜን ኤክስ = ብላችሁ ፍራክሽን እንድጽፉ የሚያስችላችሁን ቴምፕሌት ታስቀምጣላችሁ። ዜን ማይነስ ኒውመሬተሩ ላይ ማይነስ ቢ ፕላስ ኦር ማይነስ የሚለውን ሲምቦል እዚህ ጋር ትመርጣላችሁ። እዚህ ጋር ማንኛውንም ኢኩዌሽን በዚህ ሶፍትዌር መጻፍ ትችላላችሁ። ማንኛውም የሚያስፈልጋችሁ ሲምቦሎች፣ ስፔሻል ካራክተሮች በሙሉ አሉላችሁ። ለምሳሌ እዚህ ጋር ብዙ ሲምቦሎች ብትፈልጉ ሌሎች ሲምቦሎች እዚህ ጋር መጣችሁ መምረጥ ትችላላችሁ። ዜን ፕላስ ኦር ማይነስ የሚለውን እዚህ ጋር መጣና ሴሌክት አደርግና ዜን ስኩዌር ሩት ያስፈልገኛል። እሱን እዚህ ጋር መጥቼ ይሄንንም ሴሌክት ካደረኩ በኋላ b² - 4ac b2 ነው የሚል ይሄን ሱፐርስክሪፕት ማድረግ አለብኝ። እዚህ ጋር መጣና ይሄንን ሴሌክት አድርገው ሱፐርስክሪፕት ሆነች። ዜን ኦቨር ኒውመሬተር 2a ነው። እኔን ክሎዝ ማድረግ ትችላላችሁ ወይም ሴቭ ብትሉት ራሱ አፕዴት ያደርገዋል ወርዳችሁ ላይ ሄዶ። ወይም ደግሞ እዚህ ጋር መጣችሁ አፕዴት ኳድራቲክ ፎርሙላ ዶክስ የሚለውንም ሴሌክት ብታደርጉ አፕዴት ያደርግላችኋል። ነገር ግን ይሄንን ክሎዝ አልኩት። አሁን እንደምታዩት 1.2 ማለት። ስለዚህ ወርድ ላይ እንደምናደርገው አውቶማቲካሊ ኢኩዌሽኖቹን ነምበር ዳርጎ ያስቀምጦልኛል። ዜን አሁን ሄድና ከነዚህ ኢኩዌሽኖች አንዱን ሪፈር ማድረግ ብፈልግ you can simply solve the roots of quadratic polynomial using equation ብዬ ይሄንን 1.2ን ሪፈር ማድረግ ብፈልግ እዚህ ጋር መጣችሁ ከርሰራችሁን እዚህ ጋር ታስቀምጡና ሪፈር ማድረግ የምትፈልጉበት ቦታ ላይ ከመጣችሁ በኋላ ኢንሰርት ሪፈረንስ ይላችኋል። ዜን ይሄንን ክሊክ ታደርጉና አሁን double click on the equation number that you want to reference መሆን የሚችለውን ኢኩዌሽን ነምበር ደብል ክሊክ ማድረግ አለባችሁ ነው። ይሄ ሁሉ ጊዜ እንዳይመጣ ከፈለጋችሁ ይሄን ቸክ ታደርጉና ኦኬ ትሉትና አሁን ይሄንን ኢኩዌሽን ነው ኢንሰርት ማድረግ የምፈልግ እዚህ ጋር መጣና ደብል ክሊክ አድርገዋለሁ። ይሄው እንደምታዩት አሁን ኢኩዌሽን ነምበሩን ኢንሰርት አደረገው። ስለዚህ you can simply solve the roots of a quadratic polynomial using equation 1.2 አልኩኝ ማለት ነው። በቀላሉ በዚህ መንገድ
ኢኩዌሽኖችን ኢንሰርት ማድረግ እንችላለን ማለት ነው። ስለነበራችሁ ቆይታ እናመሰግናለን። ቻው፣ በደህና ቆዩ።